ህብረት ባንክ ስፖርት ዜናዎችን አጋርነው እናመሰግናለን። ኢትዮጵያን አትሌቶች ጅጋዮ ታየና በሪሁ አረጋይ በስፔን ባርሴሎና በተደረገ 5 ኪሎ ሜትር የጎዳና ላይ ክብረ ወሰንን በማሻሻል ማሸነፍ ችሏል። በባርሴሎና ኩርሳ ዴል በምሽት ላይ በተደረገ በዚህ ውድድር ጅጋዮ 5 ኪሎ ሜትሩን 14 ደቂቃ ከ19 ሰከንድ በመግባት ፈጣን ሰዓት በማስመዝገብ ጭምር ማሸነፍ ችላለች። ጅጋዮ በተገባደደ የፈረንጆቹ አመት የ3000 ሜትር የኢትዮጵያን ሪከርድ 8 ደቂቃ ከ19.52 ሰከንድ በመግባት ማሻሻሏ ይታወሳል። ትናንት ለሁለተኛ ጊዜዋ ነው በተወዳደረችበት የጎዳና ላይ ውድድር ባርሴሎና ላይ ማሸነፍ የቻለችው። ቦንዶቹ ድል የቀናው በሪሁ አረጋይ ከፍጥነት አሯሯጩ ጋር የመጀመሪያውን ኪሎ ሜትር ከሮጠ በኋላ ለብቻው ቀሪውን ርቀት በመሸፈን ውድድሩን በቀዳሚነት ጨርሷል። የዳይመንድ ሊግ ባለድሉ በሪሁ የባርሴሎናን የጎዳና ላይ ሩጫ ከፈጣን ሰዓት ጋር ሲያሸነፍ 5 ኪሎ ሜትሩን ለመጨረስ 12 ደቂቃ ከ49 ሰከንድ ፈጅቶበታል። የኢትዮጵያ እግር ኳስ ፌዴሬሽን ሲምፖዚየም በ40 ምንጭ ከተማ መካሄድ ጀምሯል። የፌዴሬሽኑ 13ኛ መደበኛ ጠቅላላ ጉባኤ ነገ የሚካሄድ ሲሆን ከዛ በፊት ዛሬ ሲምፖዚየሙ በመካሄድ ላይ ነው። በጋሞ አባቶች ምርቃት የተጀመረው ሲምፖዚየሙ በመቀጠል በኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት የሲምፖዚየሙ አላማ ላይ ገለጻም ተደርጎለታል። በሲምፖዚየሙ ላይ የኢትዮጵያ የእግር ኳስ ተግዳሮቶች የመፍትሄ ሐሳቦች እንዲሁም ስኬቶች በሚል ርዕስም ጥናታዊ ጽሑፍ በፌዴሬሽኑ የቴክኒክ ዳይሬክተር ቴሮስ ፍራንኮ ቀርቧል። በስፍራው የሚገኘው ባልደረባችን ሙሉጌታ ክፍሌ ተጨማሪ ልኩልናል። ዛሬ በመጀመሪያው በመክፈቻው ማለት ነው አጠቃላይ ሲምፖዚየሞች የኢትዮጵያ እግር ኳስ ከየት ወዴት ችግሮቹ ምንድናቸው የሚሉም ጥናታዊ ጽሑፎች ቀርቧል። በተለይ የኢትዮጵያ እግር ኳስ ፌዴሬሽን የቴክኒክ ዳይሬክተር የሆኑት ቴድሮስ ፍራንኮ ይህንን ጥናታዊ ጽሑፍ አቅርቧል። በነገራችን ላይ ይህ ጠቅላላ ጉባኤ ከመጀመሩ አስቀድሞ የጋሞ አባቶች እዚሁ በጠቅላላ ጉባኤ ላይ ተገኝተው ምርቃት አከናውኑ ነው አጠቃላይ ይህ ስነ ስርዓት የተጀመረው። አጠቃላይ በዚህ ጠቅላላ ጉባኤ ላይ የክልሎቹ ስፖርት ኮሚሽን ወይም ደግሞ የባልና ስፖርት አላፊዎች፣ እግር ኳስ ፌዴሬሽኖች ፕሬዝዳንቶች፣ በእግር ኳሱ ከአንደኛ ሊግ፣ ከፍተኛ ሊግ፣ ሴቶች፣ የኢትዮጵያ ፕሪሚየር ሊግ በርካታ ተወካዮች በዚህ በኢትዮጵያ እግር ኳስ ፌዴሬሽን 13ኛው ጠቅላላ ጉባኤ ላይ ተገኝተዋል። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ በመክፈቻ ስነ ስርዓታቸው ላይ ተናገሩት እንዲሁ 30 ደቂቃ አውርተን የምንሄደው ሳይሆን ቁጭ ብለን እያንዳንዷን የኢትዮጵያን እግር ኳስ ችግር ነቅሰን አውጥተን ለመፍትሄው መረባረብ ይጠበቅብናል ሲሉ ፕሬዝዳንቱ አቶ ኢሳያስ ጅራ ተናግረዋል። የጥናት ጽሑፍ አቅራቢውም የኢትዮጵያ እግር ኳስ ፌዴሬሽን የቴክኒክ ዳይሬክተር የሆኑት አቶ ቴድሮስ ፍራንኮ እንደተናገሩት ከሆነም በተለይ በአጠቃላይ የኢትዮጵያ በአፍሪካ ዋንጫ መስራች እንደነበረች ከነ ግብጽ ከነ ሱዳን ጋር ነገር ግን ከዛ በኋላ የነበሯት ስኬት ግን እዚህ ገባ የሚባል እንዳልሆኑ በተለይ የኢትዮጵያ እግር ኳስ ፌዴሬሽን የአሁኑ አስተዳደር እንግዲህ ወንበሩን ከያዘ 3ኛ ዓመቱ ላይ አስቆጥሯል። በርካታ ስኬቶችን ማስመዝገባቸውም ጭምር የተነሳ ነበር። የተለያዩ እግር ኳስ ልማቶች እንደ ስኬቶቹ ስንመለከት እንኳን ከ8 ዓመታት በኋላ ወደ አፍሪካ ዋንጫ መድረክ መሳተፍ፣ በ20 ዓመት በታች የሴቶች ብሔራዊ ቡድንም ጭምር የሴካፋ ውድድር አሸናፊ መሆን እንዲሁም ደግሞ አጠቃላይ የኮስታሪካ ደግሞ የዓለም ዋንጫ ለማለፍ የሁለት ጨዋታ መርሃ ግብር ብቻ እንደሚቀረው ይሄ በእግር ኳሱ የተመዘገበ ያሉ ስኬቶች ናቸው። ሌሎች ከሚመለከታቸው የስራ ኃላፊዎች ውጭ ከነ ባየር ሙኒክ ጋር፣ ከነ ሳውዲ አረቢያ ጋር፣ ከነ እስራኤል እግር ኳስ ፌዴሬሽኖች ጋር፣ ከበርካቶች ጋር የኢትዮጵያን እግር ኳስ ለማሳደግ በርካታ ስራዎች መሰራታቸውንም ጭምር የጥናት ጽሑፍ አቅራቢው የኢትዮጵያ እግር ኳስ ፌዴሬሽን የቴክኒክ ዳይሬክተር የሆኑት አቶ ቴድሮስ ፍራንኮ ተናግረዋል። እንግዲህ አሁን ሲምፖዚየሙ ጥናታዊ ጽሑፍ ቀርቦ ከዛ በኋላ አሁን ከሻይ ረፍት በኋላ ደግሞ ሁሉም በአራት ምድቦች ተከፋፍለው በተቀረበው ጥናታዊ ጽሑፍ ላይ ውይይቶችን እያከናወኑ ይገኛሉ። ከዚህ በኋላም ደግሞ አጠቃላይ የውይይቱ አቋም መግለጫዎች የሚከናወኑ ይሆናል። የኢትዮጵያ ብሔራዊ ቡድን በካሜሮን የአፍሪካ ዋንጫ ይዟቸው ከሚቀርቡ ተጫዋቾች መካከል አንዱ የሆነው ሙጂብ ቃሲም የዋሊያዎቹን ስብስብ ተቀላቅሏል። የአልጄሪያው ዴስ ካብሌ የፊት መስመር አጥቂ የሆነው ሙጂብ ዛሬ ንጋት ላይ ወደ ካሜሮን በማቅናት ከብሔራዊ ቡድኑ ጋር መገናኘቱን የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። ኢትዮጵያ ብሔራዊ ቡድን ወደ ካሜሮን ያውንዴ ካመራ 6ኛ ቀኑ ላይ ሲገኝ በምድብ አንድ የመጀመሪያ ጨዋታውን ከማድረጉ በፊት ሌላ አንድ የወዳጅነት ጨዋታ እንደሚያደርግም ይጠበቃል።
የካሜሮን የአፍሪካ ዋንጫ ሊጀመር ቀናት ብቻ ቀርቶታል። የኢትዮጵያ እግር ኳስ ፌዴሬሽን በብሔራዊ ቡድኑ ብቻ ከመወከሉ በተባለፈ በባለሙያዎችም ውድድሩ ላይ የሚወከልበትን ድል ኢትዮጵያ ግይታለች። ኢትዮጵያ ዓለም አቀፍ ዳኛ በአምላክ ተሰማ ከስምንት ቀናት በኋላ በሚጀምረው የአፍሪካ ዋንጫ ውድድር ላይ ጨዋታዎች እንዲመሩ በካፍ ከተመረጡ የጨዋታ አመራሮች መካከል አንዱ ነው። ዛሬ ወደ ስፍራው እንደሚያቀናም ይጠበቃል። ሌላኛው የካፍ ኤሊት ኢንስትራክተር የሆነው አብርሃም መብራቱ የአፍሪካ ዋንጫው የቴክኒክ ጥናት ቡድን አባል በመሆን የተመረጡ ሲሆን ከተለያዩ የአፍሪካ ሀገራት ከተመረጡ ባለሙያዎች ጋር በመሆን ስራቸውን ለማከናወን ወደ ካሜሮን ያመራሉ። ስድስተኛው የኢትዮጵያ እጅ ኳስ ፕሪሚየር ሊግ በትናንትናው ዕለት ተጀምሯል። በክለቦች መካከል ጥሩ ፉክክር እየተደረገ እንደሆነ የኢትዮጵያ እጅ ኳስ ፌዴሬሽን ገልጿል። ከኢቲቪ ጋር ቆይታ ያደረጉ ተመልካቾች ግን ከቀድሞ አንጻር ሊጉ መሻሻል ይጠበቅበታል ብለዋል። ሀብታሙ ካሴ ተጨማሪ አለው። በቀጣይ ጥሩ ውድድሮች እናያለን ብለን እንጠብቃለን። የባለፈው አመት ሻምፒዮን የቂርቆስ ክፍለ ከተማ ሲሆን በዚህ አመት ደግሞ ራሳቸውን አሻሽለው ብዙ ክለቦች ተወዳዳሪ ይሆናሉ ብለን እንጠብቃለን። የ2014 የኢትዮጵያ እጅ ኳስ ፕሪሚየር ሊግ በ10 ክለቦች መካከል መካሄድ ጀምሯል። ትናንት የተጀመረው ውድድሩ በመጀመሪያ ቀን ውሎ መከላከያና ኮልፌ ቀራኔው ድል ቀንቷቸዋል። ጅማሮን ተከታትያለሁ። ከዚህ በፊት የነበረውንም ቡድኖች አሁን ደግሞ እነ ሚዛን እነ ባህር ዳር ተሻሽለው የመጡበት በተለይ ባህር ዳር ከመከላከያ ጋር ያደረገው ጨዋታ ሳይ ጥሩ ቴክኒካል ነገሮችን ባህር ዳር ላይ አይቻለሁ። ዛሬም ውድድሩ ቀጥሎ ሲከናወን ፌደራል ማረሚያ ቤቶች ከድሬዳዋ ከተማ፣ ሚዛን አማን ከተማ ከቂርቆስ ጨዋታቸውን አድርገዋል። ውድድሩም በርካታ ተመልካቾች እየተከታተሉት ነው። ቀደም ባለው ጊዜ ጥሩ ፉክክር ይደረግበት የነበረው የእጅ ኳስ ውድድር አሁን የተሳታፊ ክለቦች ቁጥር ቢበዛም እድገቱ ላይ ግን ችግሮች እንዳሉ ተመልካቾች ይገልጻሉ። መጀመሪያ ሲጀመር የነበረው ሁኔታ በጣም ጥሩ ነበር። ከዛም በኋላ ክልሎች ላይ መሰራት አለበት። ታይላንትድ የሆኑ ተጫዋቾች፣ አቅም ያላቸው ተጫዋቾች ክልሎች ላይ ነው ያሉት እና ይሄ ሁኔታ ክልሎች ላይ ተሰርቶ በጀትም ተበጅቶላቸው ክልሎች ቢበረታቱ የበለጠ ድሮም ከክልሎች ነው ሃንድቦል በተለይ እጅ ኳስ በጣም የሚገኘውና ለኢትዮጵያ ብሔራዊ ቡድንም ምርጥ ተጫዋቾች እኛ ያባየንበት ወቅት የተገኙት ከክልሎች ስለሆነ ክልሎችን በደንብ ቢያበረታቱ ፌዴሬሽኑ በዚህ በኩል ቢሰራ የሚል አስተያየት አለ። በኢትዮጵያ እጅ ኳስ ፌዴሬሽን የውድድሮች ከፍተኛ ባለሙያ የሆኑት አቶ ሳህሉ ምንተስኖት ግን ባለፉት ዓመታት በተለይም ፕሪሚየር ሊጉ ከተጀመረ አንስቶ በክለቦች መካከል ያለው ፉክክር የሚበረታታ እንደሆነ ይገልጻሉ። የክለብ ሻምፒዮናን እያካሄድ ነው። የዛሬ 2 ዓመት ከምባታ ዱራሜና ቂርቆስ ክፍለ ከተማ ግብጽ ላይ ሄደው ተሳትፈው መጥተዋል እና ያም አበረታች ውጤት ታይቷል እና ለወደፊቱ የተሻለ ነገር እንሰራለን ብለን እንገምታለን። በዚህ ዓመት የተሻለ ፍክክር እየተደረገ መሆኑንም ይናገራሉ። በመጀመሪያው ዙር ከአዲስ አበባ ቀጥሎ ድሬዳዋና ባህር ዳር ላይ ጨዋታዎች እንደሚደረጉም ፌዴሬሽኑ ገልጿል። የስድስተኛ ዓመት የኢትዮጵያ እጅ ኳስ ፕሪሚየር ሊግ ነገ ሲቀጥል ፌዴራል ፖሊስ ከኮልፌ ቀራኒው፣ ባህር ዳር ከተማ ከድሬዳዋ ጨዋታቸውን ያደርጋሉ። የእንግሊዝ ፕሪሚየር ሊግ 21ኛ ሳምንት ጨዋታዎች ዛሬ